የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ጠዋት ኢትዮጵያ ውስጥ ከሚገኙ የዲፕሎማቲክ ማህበረሰብ አባላት ጋር ሲነጋገሩ የዩክሬን ጦርነት ከተጫረ ወዲህ በመላ ዓለም ተከስቷል ላሉት የኢኮኖሚ መስቀልቅል ምዕራባውያንን ተጠያቂ አድርገዋል። በተለይ ለምግብና ለመዳበሪያ ዋጋ መናር መንስኤው የሩሲያ ልዩ ዘመቻን ተከትሎ በአውሮፓ ሀገሮችና በዩናይትድ ስቴትስ የተወሰደ ያለ እርምጃ ነው ብለዋል። The situation in Ukraine did affect, additionally, negatively affect the food markets, but not because of the Russian special operation. አሁን በርግጥ ዩክሬን ውስጥ የተከሰተው ሁኔታ በምግብ ዋጋ ላይ ጫና አሳድሯል። ነገር ግን ችግሩ የተፈጠረው ሩሲያ በዩክሬን ላይ በከፈተችው ልዩ ዘመቻ ምክንያት ሳይሆን በምዕራባውያን በግዴለሽነት በተወሰደ እርምጃ ምክንያት ነው። በተለይ በሩሲያ ላይ ማዕቀብ በመጣል ያመጡት ጣጣ ነው። ይህንን ስናብራራላቸው ማዕቀቡ ምግብንና ማዳበሪያን የሚያካትት አይደለም ይሉናል። በርግጥ ማዕቀቡ ምግብና ማዳበሪያ ወደ ዓለም ገበያ መላክን አይጨምርም። ነገር ግን ማዕቀቡ የሩሲያ መርከቦች የሜዲተራኒያን ባህርን እንዲያቋርጡ አይፈቅድም። የሌሎች ሀገሮች መርከቦች ወደ ሩሲያ ወደብ ተጠግተው እንዳይጭኑም ይከለክላል። የሩሲያ መርከቦች የመድህን ዋስትና እንዳያገኙ ክፍያው በጣም አሻቅቧል። በመጨረሻም ያገልግሎት ክፍያዎቹን የሚያከናውነው የሩሲያ የግብርና ባንክ በአውሮፓ ህብረት የተጣለው ማዕቀብ ውስጥ ተካቷል። ከዩክሬኑ ቀውስ ሌላ የዓለምን የምግብና የማዳበሪያ ዋጋ ያናረው የኮቪድ-19 ወረርሽኝ መሆኑንም ሚስተር ላቭሮቭ በሩሲያ ኤምባሲ ውስጥ ለዲፕሎማቶቹ በሰጡት ማብራሪያ አመልክተዋል። በተለይ የመግዛት አቅማቸው ከፍተኛ የሆነ ሀገሮች የወረርሽኙን መቀስቀስ ተከትሎ የፈጸሙት የምግብ ግዢ ለዋጋው መናር አንዱ ምክንያት ሆኗል ብለዋል። አሁንም መላንድ በጅ ቱርክና የተባበሩት መንግስታት ድርጅት ዋና ጸሐፊ ሽምግልና ላይ መሆናቸውን ላቭሮቭ ተቆመዋል። ውጤቱን ደግሞ አብረን እንጠብቃለንም ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዲፕሎማቲክ ማህበረሰብ አባላት ጋር የነበራቸውን ውይይት ካጠናቀቁ በኋላ ከኢትዮጵያዎቻቸው ደመቀ መኮንን ጋር ተገናኝተው ተነጋግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከሚስተር ላቭሮቭ ጋር ስላደረጉት ምክክር የተናገሩትን የአገሪቱ መገናኛ ብዙሃን ዘግበዋል። በእውነታነት ተመስርቶ እያደረጉት ያለው ድጋፍ በእጅጉ አገራችንን፣ ህዝባችንን እንደ ሚኒስቴር መስሪያ ቤታችንና መንግስታችንን ያቆራና የሚደነቅ ነው። ይሄን አክብሮታችንን በዝርዝር ለሳቸው ገልጸናል። ይሄም ወደፊት ተጠናክሮ እንዲቀጥል ይሄን ለማጠናከር ደግሞ በልዩ ልዩ መስኮች ግንኙነታችንን ማስፋትና ማጠናከር እንደሚገባ በዝርዝር ተወያይተናል። በሁለቱ ሀገሮች መካከል ያለው ግንኙነት ታሪካዊ መሆኑን የሩሲያው የውጭ ጉዳይ ሚኒስትር አስታውሰው አሁንም ሩሲያና ኢትዮጵያ ያላቸውን የንግድና ወታደራዊ ግንኙነታቸውን ለማጠናከር መነጋገራቸውን መገናኛ ብዙሃኑ ዘግበዋል። ሚስተር ላቭሮቭ ከኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ጋር መገናኘታቸውን የኢትዮጵያ ውጭ ጉዳይ ሚኒስትር የገለጸ ሲሆን ማምሻውንም የኢትዮጵያ ጉብኝታቸውን አጠናቀው ወደ ሀገራቸው መመለሳቸውን አስታውቀዋል። ለአሜሪካ ድምጽ ገልሙዳዊት ከአዲስ አበባ።